የምን እንቅልፍ ነው ቀን እንደተቀማ የው ባቢ ይሶም ሀገሩ የለማ ደረቅ መሬት ታቅፎ በችጋር የኖረ ወገን ለማሲል ነው ተኝቶ የሚያድረው ደማ ጋሽ ደማ ደማ ኡቦ ደማ ደማ አባባ ደማ የልጅ አዋቂው ኡቦ ደማ መሬቱ የለማ ያላሳ ብቅተኛ ተቀጥቶልሃል እንደ ሰርገኛ የደረቅ መሬት ተቀየራመዱ ይሰማን እንደ ሆይ ለማ ለማ በሉ ደማ ኡቦ ደማ ዘራገገሳ ደማ ጋሼ ደማ አብያ መዶኬኛ ደማ አባባ ደማ ዘራገገሳ የልጅ አዋቂው ኡቦ ደማ አብያ መዶኬኛ ከመውጣቱ ሰምተ ነቅና ሁንማ ምነው ሀገር ሁሉ ቢሆን እንደ ደማ የገናን ወይ ደሙ ለምን ይለኛል ሰው አብይ አይደለም ወይ የማይታለፈው ለማ ጋሽ ለማ ደረገገሳ ለማ ኡቦ ለማ አብይ አመዶከኛ ለማ አባባ ለማ ጋዲዱ የልጃዋቂው ኡቦ ለማ አብያ መዶኬኛ ለማን ተደግፊ አዲስ ተንተርሺ ያለኝ ላቅሚ የደጄ ጎርሺ ገበያ ወጥቺ ወፍጮ ቤባቀና ጎጆ የንብዬ ነው ማጀት ላለማ አዲሱም አዲስ ነው እጅግ ያስገርማል የተኛውን ሁሉ ከእንቅልፉ ቀስቅሷል የጾሙን በረከት ለማን እማበሰው አብያ አይደለም ወይ ነፍሴን የቀደሰው አብያ አይደለም ወይ ነፍሴን የቀደሰው Dama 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 Abba Yamedo Kenya Abba Yamedo Kenya Badera Iyo Oromo Kenya Dergagesa Amarao Kenya Oromosa Ethiopia Kenya Obomosa Abba Yamedo Kenya Dergagesa Abba Yamedo Kenya Oromosa Abiyamedo Kenya Obolesa Abiyamedo Kenya Gadidu Abiyamedo Kenya Yeah Abiyamedo Kenya Yeah Abiyamedo Kenya Yeah